በአይነቱ ልዩ የሆነ የፈውስ የትንቢትና ነጻ የመውጣት ፕሮግራም በደብረ ዘይት ከተማ የፊታችን እሁድ ጥር 15 እና ማክሰኞ ጥር 17 2014 ዓ.ም ተመረጥ በደብረ ዘይት በመተገኘው ቤተክርስቲያናችን ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ጊዜ ይኖረናል። በዚህ ድንቅ በሆነ ዘወትር እሁድና ማክሰኞ በሚካሄድ ሳምንታዊ ያገልግሎት ፕሮግራም ከእግዚአብሔር መንፈስ በሚመጣ የህይወት ቃል በጉባኤው መሃል መልእክት ይነገራል። በትንቢት ምስጢር ይገለጣል። ቋጠሮ ይፈታል። ጥያቄ ይመለሳል። ነፍሳት ከአጋንንት ስራት ነጻ ይወጣሉ። አጋንንትም ዳግም ላይመለስ ምሎ ይባረራል። በጉባኤው መሃል ይዋረዳል። እንዲሁም በፈውስ አገልግሎት የትኛውም አይነት የውስጥና የውጭ ደዌ ያሰቃያቸው ይፈወሳሉ። ቀንበር የከበደባቸው ሁላ ቀንበር ከላያቸው ይሰበራል። ጉባኤው በድንቅ ሁኔታ ይገለገላል። በዚህ ልዩ ጊዜ እግዚአብሔር አምላክ ለመድራችን ቀብቶ የሰጠን ነብይ ደረሰ ላቀው እናንተን በልዩ መገለጥ ያገለግላችኋል። አስተውሱ እሁድ ጥር 15 ማክሰኞ ጥር 17 በደብረ ዘይት ከተማ በተቀበው እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን አይቀርም። አድራሻችን ደብረ ዘይት ቀበሌ 02 ቃጅማ ድልድይ የተቀበው እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን። ሁላችሁም ተጋብዛችኋል።